ዘወረደ ብለን ቅድስትን አስከትለን የአይሁድ ምኩራብ ተገኝተን መጻጉዕ ሲድን አይተን ደብረ ዘይት ተራራ ወጥተን ገብርኤል ታማኙ አገልጋይ ወደ አምላክ ክርስቶስ ሲጠራ ሰምተን መማርን የወደደው መምህር ኒቆዲሞስ በጨለማ ሲማር ተደንቀን ይኸው እንደ ሕፃናቱ ሆሳዕና ባርያም ሆሳዕና ለዳዊት ልጅ ብለን መድረስ አይቀርምና ሁሉን ለበረከት ተቀብለን እንኳን ለብርሃነትን ሰው ያደረሳችሁ ልንባባል ጥቂት ቀረን እንኳን አደረሳችሁ አልቻለሞት የሶት ያስቀረ ቤተሰብ እንደሚነፋፈቅ ወዳጅ ቃላችንን አክብረን ልክ በትንሳኤው ቀን ከቤታችን ደርሳለንና ጠብቁን የቤተክርስቲያናችንን ስርዓት ይጠብቁ መንፈሳዊነትን የሚሰብኩ እንዳያመልጦ የሚጠብቋቸው ልዩ መርሃ ግብራት ሚያዝያ 16 ቀን 2014 ዓ.ም ምረት በሶስቱም ቋንቋዎች በዕለተ ትንሳኤ ከጠዋቱ 3 ሰዓት ጀምሮ ይጠብቁን ማህበረ ቅዱሳን ቴሌቪዥን